ወንድሜ አገልግሎት ታገለግላል ሙሉ ወንጌል ማገልግሎት ወደ ገላን አካባቢ ፕሮግራም መራለ ወንጌል ስርጭት ወጣለ ቆማቹ መታዩት ነገር ነው ፕሮግራም ይመራል ወንጌል ስርጭት ይሄዳ ግን እሱ አጋንንት ውስጥዋል ይሆናል መጀመሪያ ምን ይቀድማል ነፃ መውጣት ያገለግላል በቤተሰቡ ነው ተደገመ በቤተሰቡ ነው ተደገመ አጎቱ ነው በስንት ብር ነው ያስደገመበት ብዙ ብር አውጥቶ ምን እንዲሆን ነው ያስደገመበት ጌታ እንዲያገለግል ይጀዋለው እሱ ይሁል ጊዜ ይጸልያል ይጀዋለው እሱ ይሁል ጊዜ ይጸልያል እንዳያገለግል እንዳይባረክ ስራ ሁሉ ዘጋግቻለሁ ጣታ አልቋል አሁን በናዝሬቱ ጌታ በኢየሱስም ልቀቁና ይሄን በትልቅ ትህትና ነው የምናገረው በእግዚአብሔር መንግስት ውስጥ አስተዋጽኦ ያረኩ ነው እባካችሁ ቅዱሳን አብያተ ክርስቲያን ቤተክርስቲያናችንን ምስባካችንን እንጠብቅ ፑልፒታችሁን ለእግዚአብሔር መንፈስ ብቻ አድርጉ ገላን ሙሉ ወንጌል ጌታ ኢየሱስ ይባርካችሁ እግዚአብሔር አምላክ መንፈስ ቅዱስን በጉባኤው ላይ ያመጣል ታላቅ ነገር ይሆናል ቅባት በላይህ ላይ እናገራለን አሜን ለዘላለም ተፈታል ጸልያለሁ ኃይለኛ የእግዚአብሔር እሳት በኢየሱስ ክርስቶስም በላያችሁ ላይ ይሁን እንዴት ነው ከክርስቲያን ውስጥ አጋንንት ይሄ ሰው የሚያስወጣው የሚል ታዲያ ምንድነው ማመኔ ታዲያ ምንድነው በጌታ ቤት 24 አመት 8 አመት 7 አመት 10 ምናምን አመት በጌታ ቤት የኖሩ ሰዎች አጋንንት የሚወጣላቸው ከሆነ ታዲያ ምንድነው የኔ ዋስትና የሚል ግራ የተጋባ የሚመስል ጥያቄ እየተጠየቃል ከኔ ሳይሆን ከልምምዴም ሳይሆን ከእግዚአብሔር ቃል መነሳት ስለሚያስፈልግ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እና 26 ላይ ያለውን ቃል መነሻ አድርጎ መናገር የሚያስፈልግ ይመስልኛል ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው በዲያብሎስ ከተያዙት ወጥመድ ወደ አይምሮ ይመለሳሉ ብሎ የሚቃወሙን በየዋህነት ይቅጣ ብሎ ይናገራል ለነግራቸው የፈለኩት ምንድነው ፖይንቱ ሕያዋኖች በዲያብሎስ ሊያዙ ይችላሉ ደህንነትንና ነፃ መውጣትን የእግዚአብሔር ሰዎች ወይም ቤተክርስቲያን የለየች አይመስልኝም ክርስቲያን መሆናችን የሚገልጠው ስም ሳይሆን ኑሯችን ነውና በህይወትና በኑሮ ያልተገለጠ የስም ክርስቲያን ለሰይጣን ሁሌም በር ከፋች ነው አንሰው ሰው ነው እንደዚህ ያረጋው ማን ነው ከዚህ ሰው ጋር የመጣው ባካችሁ ከዚህ ወንድም ጋር የመጣው ከዚህ አባት ጋር የመጣው አቤት እብድ ሊያረጉት ነው ምን አረከው አስደገምኩበት ምን አርገው ብለህ ነው ያስደገሙበት ያገለግላል እንዳይባረክ የሰራው እንዳይባረክ ጌታን ይወዳል ጌታን እንዲተው ይሄን ሁሉ ያረጋችሁት ሌላ ምን ጨመራችሁበት ላይ ድግምት ናችሁ ስንት ናችሁ በቤተሰቡ ነው ተደገመ በቤተሰቡ ማን ነው ደገመበት የቤተሰቡ አጎቱ ማን ነው ስሙ አጎቱ ከድር በስንት ብር ነው ያስደገመበት ብዙ ብር አውጥቶ ነው ስንት ብር ብዙ ብር ምን እንዲሆን ነው ያስደገመበት ጌታ እንዲያገለግል እንዳያገለግል እንዳይባረክ ስራ ሁሉ ዘጋግቻለሁ ኦኬ ልጆቹ ደግሞ የተቀቡ ናቸው ነብይናቸው ኦኬ ነብይናቸው ስም ነብይ ነው ኦኬ ግን ይዘዋል አንተ ይዘዋል እሱ ሁሉ ጊዜ ይጸልያል ግን አንተ ይዘዋል ጸሎት ናቃጥለኝ ይጾማል ጌታን ሚፈራ ነው ጥሩ ነገር ነው የሚያደርገው እኔ ደግሞ አልወደም ኦኬ ሰዓታ አልቋል አሁን በናዝሬቱ ጌታ በኢየሱስም ሁለታችሁም ልቀቁና ወንድሜ አገልግሎት ታገለግላል የት ሙሉ ወንጌል ማገለግል የት አዲስ አበባ ሙሉ ወንጌል አዲስ አበባ ሙሉ ወንጌል የት ነው ወደ ገላን አካባቢ ምንድነው አገልግሎት ፕሮግራም መራለ ወንጌል ስርጭት ወጣለ ያው እንግዲህ ሰሙኝ ይወላችሁ ፕሊዝ እኔ ላይ እንዳትናደዱ እኔ ላይ የምትናደዱበት ምንም ምክንያት የለም ቆማችሁ የምታዩት ነገር ነው ፕሮግራም ይመራል ወንጌል ስርጭት ይሄዳል ግን እሱ አጋንንት ውስጥዋል
ይሆናል ቆይ ጥያቄን ይሆናል ወይ መጀመሪያ ምን ይቀድማል ነፃ መውጣት እግዚአብሔር ይባረክ አንተ ሰይጣን አውቋል ትልቅ አገልጋይ እንደምትሆን አሜን ከዛ የተነሳ እላይ ላይ አጋንንት አለ አጋንንት ይያለ ነው እንግዲህ ፑልፒት ላይ የሚቆሙ እባካችሁ ቅዱሳን አብያተ ክርስቲያን ቤተ ክርስቲያናችንን ምስባካችንን እንጠብቅ የነጹ በመንፈስ ቅዱስ የተሞሉ ሰዎችን ካልሆነ በስተቀር እርግጠኛ ካልሆነም በስተቀር ይሄን በትልቅ ትህትና ነው የምናገረው ሌላ ነገር ማረግ አይደለም በእግዚአብሔር መንግስት ውስጥ አስተዋጽኦ ያረኩ ነው ፑልፒታችሁን ለእግዚአብሔር መንፈስ ብቻ አድርጉ እንዲህ ይሆነ ነው ትስማማላችሁ ጉባኤው ትስማማላችሁ ወይ ጌታ ይባረክ ማን ነው ስሙ ተስፋለም ተስፋለም አቤት የት ሰፈር ነው ምንድነው ቸርቹ ስሙ ሙሉ ወንጌል ገላን የምን ገላን ገላን ሙሉ ወንጌል ገላን ሙሉ ወንጌል ገላን ሙሉ ወንጌል ጌታ ኢየሱስ ይባርካችሁ እግዚአብሔር አምላክ መንፈስ ቅዱስን በጉባኤያችሁ ላይ ያመጣል እግዚአብሔር አምላክ ይባረክ ታላቅ ነገር ይሆናል ጌታ ኢየሱስ ክርስቶስ የተባረከ ይሁን ወንድሜ እኔ አንተን ዛሬ ቅባት በላይህ ላይ እናገራለሁ አሜን ለዘላለም ተፈታል መቀባት ትፈልጋለህ ትፈልጋለህ አንተን መበቀል ፈልጋለህ አንተም ትቀባለህ አንተም ትቀባለህ አሜን ጎን ለጎን ነው ቅባትም ይፈልጋል ለዚህ ውስጥ ተዘጋጁ ቅባትም ይፈልጋል ወይ አባት ሆይ እንዲቀቡ ጸልያለሁ ኃይለኛ የእግዚአብሔር እሳት በኢየሱስ ክርስቶስም በላያቸው ላይ ይሁን ጠብቃቸው Jesus የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ